አረንጓዴ መሬት ሰማያዊ ሰማይ ውሃ ምናምን የሚለውን የቴዲ አፍሮን ዘፈን እያዳመጥን ወደ አርባ ምንጭ ተከስተናል። አርባ ምንጭ የእውነት የእውነት ምድረገነት ያንሳታል። ገነትን አላየንም። በእርግጥ ሞት መጣፈጥ መምረሩ የሚታወቀው ሞተው ሲያዩት ብቻ ነው የሚለውን ብሂል እያሰብን ገነት ይኑር አይኑር ወይም ደግሞ ገነት ምን እንደሚመስል ለማወቅ ገነትን ማየት ያለብን ይመስለኛል። ነገር ግን የሚነገርን የምንሰማውን ነገር እያሰብን አርባ ምንጭን ከዛ ሁኔታ ጋር ማያያዝ የምንችል ይመስለኛል። ይሄ የምታዩት ወደ ታች ጥቅጥቅ ያለ ደን፣ እጅግ በጣም ትንፋሽ ቁርጥ ቁርጥ እስኪል ድረስ